يهابشا جبدو صحفي أدولف بارلساك تجعلى جبري مكونن دتركو مراف خيارات يفاشستو طور شنفت بيتوبيا يفاشستي تاليا وانات ورازاج مارشال بادوليو بتاساسور مجارشا قدملاي اندوان نايتور ممريا ويمتابيو مكالي مرتو كواناو طوروغار مكالي كتما قبتو كتما مارشال بادوليو مكالي سيقبا بمكالي نا بمكالي زوريا سلساولت شالك اطور مالتم ودى سلساولت تشيت اور قدمانا سوسمتو همسا مدفوتيازت اور سفرو يتبكو نبر انجديه بادوليو مكالي هونو كمكالي بستدبو مراب كمتوشي بلا يميكو ترونا يتوسنو عروغي مدفوچنا بزو يأير مكاوميتا تقو يراس مولغيتا ويميتو بيتور منيستري نبرود طور كامبالاغي اسكزال كابا درس تزرگتو شماغليو يتور منيسترم دنقواناچون بامباردوم تكلو يتبقالو ሁለተኛው የጣሊያን ክፍለ ጦር 30 ሻለቃ ጦርና 193 መድፎች ይዞ ባድዋና ባክሱም መካከል ሰፍሮ ራስ ምሩ የጎጃም ገጂና አባያሊው ብሩ የሰሜኑ ገጂ ጦር ተወጥሮ ፈዳው ነው ያለ። ካድዋ እስከ መቀሌ 140 ኪሎ ሜትር ገደማ የሚሆነው ርቀት ጣሊያኖቹ ባስቸኳይ ጥርጊያ መንገድ ሰርተው አድዋን ከመቀሌ ጋር አገናኝተዋል። የኤርትራ ተወላጆች ክፍለ ጦር ሁለት ቦታ ተከፍሎ አንዱን እንጥጮ ሲሰፈር ሁለተኛው ሃውዜን አድዋና በመቀሌ መካከል ግማሽ መንገድ ላይ ሰፍሯል። የጣሊያኖቹ ትልቁና ዋና ደካማ ጎናቸው ከመቀሌ በስተቀኝ በኩል በተምቤን ያለው ጦራቸው ነው። ይህም በተምቤን ያለው የጣሊያኖች ጦር በሁለት ራሶች ጦር ተከቦ በፍራት እየተንቀጠቀጠ ተቀምጧል። ምንም እንኳን ጣሊያኖች በታሳሶር መጀመሪያ ጀምሮ ጠቅላላውን የተምቤን ግዛት በቁጥጥራቸው ስር ቢያደርጉም ተምቤን ባለው የኢትዮጵያ ጦር እየተወገሩ የተምቤንን ዋና ከተማ አቢያዲን ሳይቀር እየገፋ ለመጣው የኢትዮጵያ ሰራዊት አስረክበው መውጣት ተገደዋል። ማርሻል ባዶሊዮ በተከታታይ በተምቤን ያለውን ጦር ለማጠናከር አዲስ ኃይል ቢልክም በተምቤን ያለውን የኢትዮጵያን ሰራዊት ሊቋቋሙ ባለመቻሉ በድጋሚ መጀመሪያ 10 ሻለቃ ጦር ልኮ በመጨረሻ የፋሽስቱን 28 ኦቶበሪ ብርጌድ ጦር ልኮ ይሄው ብርጌድ ጥር 8 ቀን ተምቤን ገባ። ማርሻል ባዶሊዮ በተምቤን ያለውን የኢትዮጵያን ሰራዊት ብዛትና ብቃት በትክክል የተረዳ አይመስልም። ይሄው አላዋቂነት ለሽንፈቱ አይነተኛ ምክንያት ነበር። በአዲስ አበባ ያሉ የውጭ አገር ጋዜጠኞች ጣሊያኖች መቀሌን በቀላሉ መያዛቸውን ሰምተው ብዙ ሳይቆይ ከመቀሌ 100 ኪሎ ሜትር ርቆ ኤርትራ ድንበር አካባቢ ከፍተኛ ጦርነት መካሄዱን ሲሰሙ በጣም ተገረሙ። ይሄ ሊሆንስ ይችላል ብለው ጠየቁ። አሁን ይችላል። ኢጣሊያንና የኢትዮጵያ ጦርነት በሌላው ዓለም ከመካሄዱ ያለም ጦርነቶች በብዙ መልኩ ይለያል። የጦርነት አንድ የተወሰነ የጦር ሜዳ ግንባር አልነበረው ወይም ደግሞ ሁለቱ ጦር ባንድ መስመር ገብቶ አይዋጉም። ሁሉም ተንቀሳቃሽ ጦርነት ነበር። የጣሊያኖቹ ጦር ወደ ኢትዮጵያ እየገባ ከጦርነት ስልት አንጻር ወሳኝ ነው የሚላቸውን ከተሞች በቀላሉ ያያዘ በእነዚህ ከተሞች ኃይሉን ያጠናከረ መሽጎች እየሰራ ከተሞችን ከከተሞች ጋር በጥርጊያ መንገድ ያገናኝ ይቀመጣል። አድዋ፣ አክሱም፣ መቀሌ፣ አዲግራት፣ እንጥጮ፣ ሃውዜንና ሌሎችም ከተሞች ያዘና በጥርጊያ መንገዶች እርስ በርስ ያገናኝና ኃይሉን በእነዚህ ከተሞች ያጠናከረ ሰፍሯል። እንዲህ ጣሊያኖች ዘለው ከተማ እየገቡ ቢቀመጡም በከተሞች መካከል ያለው ቦታ ግን ፈጽሞ ያልተጠበቀ ስለነበር በእነዚህ ባዶ መሬቶች ላይ የኢትዮጵያ ሰራዊት እየገባ እንደ ልቡ ሲንሸራሸር ይውላል። በተንቀሳቃሽ ጦርነት በማያውቁት ሀገር በጣም አስቸጋሪ በሆነ ተራራማ ቦታ ላይ ጦር መምራት ራሱን የቻለ ልዩ ጥበብ የተሞላበት የጦርነት ስልት ያስፈልገዋል። ማርሻል ባዶሊዮ ኢትዮጵያውያን በጣሊያኖች የተያዙባቸውን ከተሞች ለማስለቀቅ ጥቃት ይሰነዝራሉ ብሎ በጣሙን ያምንና ተስፋ ያደርግ ነበር። ኢትዮጵያውያን ከተሞቻቸውን ለማስለቀቅ ጥቃት ሲሰነዝሩ ጥሩ አድርጎ ከያዘው ምሽግ ውስጥ ሆኖ የኢትዮጵያን ሰራዊት ወገብ ሰብሮ በታትኖ ሊያጠፋው አቅዶ እስኪወሩት በተስፋ ይጠብቃል። የኢትዮጵያው ሰራዊት መሪዎች ማርሻል ባዶሊዮ ባቀረበላቸው ቁና እንቁላል ላይ ሄዶ እንደማይቀመጡ ሲረዳ ትግስቱ አልቆ ራሱ ጥቃት ሊሰነዝርና ረፍት የነሳውን የተምቤንን ጉዳይ ላንዲና ለመጨረሻ ጊዜ ሊፈታ ወስኖ ልዩ ወታደራዊ ስልት ይነድፋል። ዋናው የማርሻል ባዶሊዮ ቅድ ሶስቱ የኢትዮጵያ ጦሮች የራስ ካሳ፣ የራስ ምሩና የራስ ሙልጌታ ጦሮች እርስ በርስ እንዳይደጋገፉ አግዶ ማቆም ነው።
በዚህም ስልቱ መሰረትም የተወሰነ ጦሩን ወደ ጊባ ወንስ በመላክ ጥቃት በሚሰነዝርበት ጊዜ ራስ ሙልጌታ አጋሽ ጦር ወደ ተምፔን እንዳይልክ ቀሪው ጦር እንዲያግድ ያደርጋል። በመከተልም ባክሱምና ባድዋ ያለውን ጦሩን በፍጥነት ተንቀሳቅሶ ራስ ምሩን ፋታ እንዲነሳዞ በተምቤን ያለውን ጦሩን ጥቃት እንዲሰነዝር ያዛል። የጣሊያን ሰራዊት በተምቤን አባራ በመትባል መንደር ካድዋ ወደ መቀሌ በሚወስደው መንገድ ላይ ተጠናክሮ ተሰብስቦ ሰፍሯል። አነስ ያለ ሌላ የጣሊያን ሰራዊት ደግሞ አዲ ዙባሃ ላይ 10 ኪሎ ሜትር በስተምዕራብ በኩል ርቆ ሲሰፍር ሌላ ደከም ያለ 3 ሻለቃ ጦር ከ28 ኦቶብሬ ብርጌድና ሌሎች በርከት ያሉ የኤርትራ ተወላጆች ሻለቃ ጦር ጋር ከራስ ካሳ ዋና ጦር 7 ኪሎ ሜትር ገደማ ርቆ እንደሰፈረ ጥቃት እንዲሰነዝር ይታዘዛል። በተምቤን በራስ ካሳ ጦር ላይ ጥቃት እንዲሰነዝር የታዘዘው የዚህ ጦር ዋና አዛዥ ጄኔራል ዳያሜንቲ ይባላል። በኋላ ላይ ባገኘነው መረጃ ጄኔራል ዳያሜንቲ በጣሊያን ሰራዊት ውስጥ ያገለግል ተራ መቶ አለቃ የነበረና ደካማ የጦር መሪ ነበር። ለዚህም ከጥር 20 እስከ ጥር 24 ቀን 1936 ድረስ በተደረጉ ጦርነቶች የመራው ጦር ውጤት ጥሩ ማስረጃ ነው። ጄኔራል ዳያሜንቲ በጥቅሉ አንጋጦ በሚያዩ ተራራ ውስጥ ሙሉ የራስ ካሳና የራስ ስዩም ጦር መስፈሩንና ይህ ጦር ቢዘምትበት ለቁርስም እንደማይበቃ የተረዳ አይመስልም። ጄኔራል ዳያሜንቲ ስለ ሁለቱ ራሶች ጦር አሰፋፈርና ኃይል ምንም መረጃ እንዳልነበረው በኋላ ወታደሮች አግኝተው ባመጡት የብርጌዱ ማስታወሻ ደብተር ላይ ማንበብ ችለናል። የብርጌዱ ጻፊ ሁሉንም ነገር በጥንቃቄ ጽፎታል። በብርጌዱ የቀን ዘገባ መመዝገቢያ ደብተር ላይ እንደምናነበው 28 ኦቶብሬ ብርጌድ ከጣሊያን የተንቀሳቀሰው እኔ አዲስ አበባ የገባ ሁለት ነው። እኔ ደብረ ታቦር ሲደርስ ይሄ ብርጌድ ኤርትራ ገብቷል። 28 ኦቶብሬ ብርጌድ ከመቀሌ ተነስቶ ተምቤን የገባው የእኛ ጦር የጦር ሰፈሩን ከደብረ እያላ ነቅሎ አቢ አዲ በገባ ማግስት ጥር 2 ቀን ነበር። ጥር 15 ቀን ይኸው የብርጌዱ ጸሐፊ ሲጽፍ አልፎ አልፎ በጦር ሰፈራችን አካባቢ ወደ ወራዩ አካባቢ የተወሰኑ የኢትዮጵያ ወታደሮች በቡድን በቡድን እየሆኑ ሲዘዋወሩ ይታያሉ። ታዲያ በእነዚህ ባላገሮች ላይ መትረየሶቻችን መጮ ሲጀምሩ እነዚህ ባላገሮች ከአይናችን ይሰወራሉ ይልና ይኸው የብርጌዱ ጸሐፊ በመቀጠል ጉዳዩ ተራራው ላይ አቢ አዲ አካባቢ የእኛ ሰላዮች ባመጡት ወሬ በጣም ብዙ የመሀል ሀገር የባላገር ወታደሮች ሰፍረዋል። የእኛ አውሮፕላኖች በየቀኑ በቦምብ ከሚደበድቧቸውና በመጨረሻም የእኛ አብራሪዎች ባመጡት ዘገባ እንደምንረዳው እነዚህ ሞኛ ሞኝ የባላገር ወታደሮች ብትናቸው መውጣቱንና በተራራ ውስጥ ይህን ያህል የሚያሰጋ ነገር እንደሌለ ጠቁሞ ጽፏል። ከብርጌዱ ማስታወሻ ደብተር እንደምንረዳው ጄኔራል ዳያሜንቲ የጣሊያን አውሮፕላኖች በየቀኑ ከሚያዘንቡት የቦምብ ዝናብ የራስ ካሳን ጦር በታትኖ ማጥፋት ቀርቶ ንቅንቅ እንኳን እንዳላደረገው አልተረዳም። ቀኑን ሙሉ ከራሶቹና ከሌሎቹ ከፍተኛ ሹማምንቶች ጋር በደብረ አምባ አፋፍ ላይ ተቀምጠን ረጅም ሰዓት በጦር ሜዳ አጉሊ መነጽር የጣሊያኖችን ሰፈር እንመለከታለን። ወደ ወራዩ የጣሊያኖች የጦር ሰፈር ከመቀሌ በርካታ ታንኮች፣ ብረት ለበስ ተሽከርካሪዎችና ምግብና ሌላ የጦር ቁሳቁሶች የጫኑ የጭነት መኪኖች ቀኑን ሙሉ ይጎርፋሉ። ራስ ካሳ በጦር ሜዳ መነጽራቸው የጣሊያኖችን የጦር ሰፈር ሲቃኙ ቆይተው አይ የፈረንጅ ነገር አሉና በመቀጠል እነዚህ ጣሊያኖች ፈረንጅም አይደሉም መሰል፣ አሁን ማን ይሞት ፈረንጅ እንዲህ አይነት ነገር እንደሞኝ ይሰራል፣ አስተሳሰብም አልፈጠረባቸውም ልበል አሉ። ቀጥለውም አየህ ጌታው ልብ አድርግማ አሉና በጣታቸው ወደ ወራዩ እያሳዩን፣ አሁን ወታደሮችን ትእዛዝ ብሰጣቸው ጀንበር ሳትጠልቅ በፊት ለወሬ ነጋሪ ሳይተርፉ ይጨፈጭፏቸው ነበር አሉኝ። ይሁን እንጂ ራስ ካሳ ለወታደሮቻቸው ትእዛዝ አልሰጡም። ይህን ያደረጉበት ምክንያት የንጉሠ ነገሥቱን ትእዛዝ መጠበቅ ስለነበረባቸው ነው። ንጉሠ ነገሥቱ ኃይለ ሥላሴ ለሁሉም የጦር አበጎዞቻቸው በሰጡት ትእዛዝ ምንጊዜም ቢሆን የኢትዮጵያ ሰራዊት ከመከላከል አልፎ ቀድሞ ጥቃት እንዳይሰነዝር ደጋግሞ አስጠንቅቀዋል። ንጉሠ ነገሥት ኃይለ ሥላሴ አሁንም የመንግሥታት ኅብረት የጣሊያን ወራሪውን ሰራዊት ያቆምልናል ብለው ያምናሉ። ንጉሠ ነገሥቱ ኃይለ ሥላሴ በዚህ ስህተት በተሞላበት እምነታቸው ከባድ ጥፋት ሰርተዋል። የኢትዮጵያ ሰራዊት ልክ እንደ ገናናው ምኒልክ ጊዜ የጣሊያንን ሰራዊት ልክ ሊያስገባው የሚችልበትን ብዙ ዕድል አሳጥተዋል። ማርሻል ባዶሊዮ የኢትዮጵያን ጦር ቆስቁሶ ጥቃት እንዲሰነዝር መገፋፋቱ እንዳልተሳካለት ሲረዳ ጥር 15 ቀን የሚከተለውን ትእዛዝ ለጄኔራሎቹ አስተላለፈ። አንደኛ፣
ورايو لا يالو طوري ماس مسل تقات سنزرو ييتو بيان سراويت كمشي قبتن ديوتا غفافتو وريتو السفارو بممالس ليلا هايلس كيدرس لدرس ندي كلاكل ولتنيا بتمساساي هونيتا عديزو هابا يالو طور ينكساكسنا بمسراك بمنكساكس لا يالو طور ندي تبكي عزنا واناوني مات قازمجا عباري يالو طور ندي عدر بوسنو لجرالو تتزازن يسترالفال بو فرامو 28 اوتوبير يطور ميدا ماستاوشا مزغب تر 20 قن لا اندتصافو تنانتنا ماتا ازاجاچن لبتا شوموچ يماطق ازمچاو نقر انداسرداو يجي طور وانو علاما ابي ادم يازنا اسكز غيبا ونز درس يالون بوتا ميازونو وتادرو يقطاطر ب 400 ساعات بكوليتشيچي يونو يميمراو مدفنيا طور ودفيت قرمو هيدو مدفوچون اقمو بمتريسوچ يتردا كجرباو كطور سفر تنستو ود ابي አዲ የሚዘልቀውን ጥቁር ሸሚዝ ለባሽ የፋሺስት ግረኛ ጦር ሽፋን እንዲሰጥ ይላል። ይሄም የመጨረሻው የብርጌዱ ጻፊ የመጨረሻ ቃል ነበር። የመጨረሻው ገጽ የማስተዋሻው ደብተር በደም ተጨማልቋል። የብርጌዱ ጻፊ በጽፈት ስራው ላይ እንዳለ ከኢትዮጵያ ወታደር በተኩስ ጥይት ግንባሩን ተመትቶ ተደፍቷል። በዚያች ቀን በማለዳት ስንነሳ ጣሊያኖች በእኛ ላይ ሊዘምቱ ከሰፈራቸው መንቀሳቀሳቸውን እንኳን አናውቅም ነበር። ልክ ፀሐይ እንደወጣች እነዚያ የሰማይ ላይ የቆርቆሮ አሞራዎች መጥተው አቢያዲን ወደ ጎን ትተው ደብራምባንና አካባቢዋ ያለውን የደጃዝማች አብራንና ግንባር ቀደም ጦራችንን የቦምብ ናዳቸውን ያወርዱበት ጀመር። እንደ ሁሉ ጊዜ ሁሉ ድንኳናችን ንቅለን በደጃዝማች አብራ ጠባብ ዋሻ ቡና ቀማምሰን እየተቻኮልን ወደ ራስካሳ ድንኳን አመራን። የራስካሳ ድንኳን ከደጃዝማች አብራ ሰፈር ግማሽ ኪሎ ሜትር ያህል ይርቃል። የሁለቱ ራሶች ዋሻ ዛሬ ባዶ ነች። አንድ የራሶች አስከሪ የሆነ ገመድ ነገር እየተበተበ ራሶቹ ከአንድ ሰዓት በፊት በማለዳ ተነስተው ወደ ቤተክርስቲያን መሄዳቸውን ነገረንና እኛም ወደዚያው አመራን። በተራራው መሃል በሰው ልጅ እጅ የተፈለፈለችና የተጠረበች እቺ የዋሻ ቤተክርስቲያን እንዲህ ዛሬ ወና ሳቱን በፊት በጊዜው የተደነቀችና የተወደደች ሳቱን እንደማትቀር ጥርጥር የለውም። ከዋሻዋ ቤተክርስቲያን ስንደርስ በሩ አካባቢ በርከት ያሉ ዘቦች ቆመዋል። ከዘቦቹ አንዱ የጣሊያን የምትዋለቃ ማዕረግ ያለው ወታደራዊ ልብስ ለብሶ የብረት ቆብ ደፍቷል። ይሄ ወታደር ከወር በፊት በደጃዝማች ማሩ በተመራ ጦር ተምቤኑስ በተካሄደ ጦርነት የዋለ ነው። ከጦርነቱ በኋላ ራሱ የገደለው መትዋለቃ የጦር ሜዳ ልብስ አውልቆ ለብሷል። በወርቅ ቀለም የተነደፈችውን የጣሊያን መንግስት መለያ ምክንያት እንኳን በጣሶ ለመጣል አልሞከረም። እንደው ዝም ብሎ ለብሶታል። በጣም የተቻኮልን ገብተን ጨለማ በተላበሰችው ዋሻ ውስጥ በመንጣፍ ላይ ከራሶች ጎን ከመቀመጣችን አንድ አሽከር እያለከለከ መጥቶ አፉን በሽማው ጫፍ ሸፍኖ ለራስካሳ በጆሮአቸው የሆነ ነገር ነገራቸው። ራስካሳ ፍጹም በተረጋጋ ድምጽ ወደ ራስዩም ዞር ብለው ጦር መጣ አሉ። ከራስካሳ ጀርባ ቆሞ የነበረው የራስካሳ የክብር ዘብ አለቃው ቀኛዝማች አበበ ከራስካሳ ምንም አይነት ትዕዛዝ ሳይጠብቅ ከዋሻው ቤተክርስቲያን ከመውጣቱ እነዚያ አስደንጋጭ ጥሩምባዎች ጩኸታቸውን ለቀቁት። የጥሩምባዎችን የማስጠንቀቂያ ጩኸት የገደል ማሚቶች እየተቀበሉ ሲያስተጋቡት በጣም ሩቆ ለሰፈረው የኢትዮጵያ ሰራዊት ሁሉ ይሰማ ነበር። በየቦታው ተቀምጠው እስካሁን ፀሐይ ሞቆ የነበሩ ወታደሮች በፍጥነት መሳሪያቸውን ከየጣሉበት ስርቻ ያወጡ ማቀባበል ጀመሩ። በተወሰኑ ደቂቃዎች ልዩነት ከቤተ ክርስቲያኗ ፊት ለፊት ያለችውን ትንሽ ዳገታማ ሜዳ በብዙ ሺህ የሚቆጠሩ የሚሸልሉ የሚፎክሩና በወኔ የሚንቀጠቀጡ ወታደሮች አጥለቀለቋት። ጦር መጣ ጦር መጣ ጦር መጣ እያሉ አንዱ ካንዱ እየተከባበለ ያስተጋባል። የሚፎክሩት ወታደሮች በዛሬው ውሏቸው ስንት የጣሊያን ወታደር አንገት እንደሚቀነጥሱ ጮክ ብለው እየፎከሩና እየሸለሉ እየጮሁ ቁልቁል ወደ ጦር ሜዳ ተንደረደሩ። አንድ ከታች ከጦር ሰፈር የመጣ መልእክተኛ እንደተናገረው ጣሊያኖች ገፍተው ወደ ደብራምባ ተቃርበዋል። በደብራምባ ያለው ያበራ ጦር ብቻ ነው። በጦር ሜዳ መነጽሬ እንደቆም እስከወራዩ ድረስ ያለውን የጦር ሜዳ መቃኘት ጀመርኩ። በትክክል ባለነጩ ሸማ የኢትዮጵያ ወታደር ከፋሽስቱ ወታደር ለይቼ ማየት ይቻለኛል። ወታደሮቻችን በድፍረትና በታላቅ ወኔ ወደፊት ይገፋሉ ይሮጣሉ። የመጀመሪያው ረድፍ ገና ሳይተኩስ ይረግፋል። በመድፍና በመትረየሱ እየታገዙ ጣሊያኖች የኢትዮጵያን ሰራዊት ከርቀት እየመቱት እነሱም ወደፊት ይገፋሉ። ይህም አልበቃ ብሎ እነዚህ አውሮፕላኖች ከመቼውም ጊዜ በላይ በጣም ዝቅ ብለው ምናልባትም የአውሮፕላኖቻቸው ጎማ የኢትዮጵያን ወታደር አናት እስኪነካ ድረስ ዝቅ በማለት በመትረየሶቻቸው የእኛን ጦር ያረግፉታል። ነጩ ጎርፍ የወደቀውን የጦር ሜዳ ጓዱን እየዘለለ ወደፊት ይነጉዳል።
አንዱ ሲወርቅ ሌሎች አስትሮች እየተተኩ አስትሮች ሲወርቁ ሌሎች 50ዎች እየተተኩ የጣሊያንን ጦር እንደ ደራሹሃ አጥለቀለቁት የኢትዮጵያ ሰራዊት ከጎኑና ከፊቱ የሚርቀውን የጦር ሜዳ ወንድሙን እየዘለለ ሲጓዝ ከላይ ከተራራው ጫፍ ሌሎች በሺ የሚቆጠሩ ተዋጊዎች ድንጋዩን እየዘለሉ እየፎከሩና እየሸለሉ ወርደው ተቀላቀሉ የማያልቅ የሰራዊት ኮርፍ ራስ ካሳ ተዋጊ ወታደሮቻቸውን ሲያዩ ፊታቸው በደስታ ፈካ ራስ ካሳ ወደኔ ዞር ብለው አያጌታው ኢትዮጵያዊ እንዴ ነው የሚዋጋው አሉኝ እና ከተለም ያንዳንዱ ኢትዮጵያዊ ሲወለድ ጀምሮ ጀግና ተዋጊ ነው አንዴ ውጊያ ውስጥ ከገባ በዚህ ምድር ላይ ምንም የሚያቆመው ኃይል የለም አሉኝ የኢትዮጵያው ወታደር ታች ጦር ሜዳ በጦሩ የጠላቱን ደረት እየሰነጠቀ በጎራዴው አንገት ሲቀላ ያሳዩኝ ትንሽ እንደመተከዝ ብለው አያጌታው ደግሞ ኢትዮጵያዊም አንዴ ሽሽት ከጀመረ የሚያቆመው ምንም ኃይል የለም አሉኝ እኛም ከቆምንባት አፋፍ ጀምሮ እንደ ጎርፍ ቁልቁል ያጓራ የሚወርደውን የኢትዮጵያ ሰራዊት መንገድ እየለቀቁለት የተወሰኑ ወታደሮች በቡድን በቡድን እየሆኑ ከጽኝ ወንዝ ዳርቻ የቆሰሉ የጦር ሜዳ ወንድሞቻቸውን በእንጨት ቃሬዛ እየተሸከሙ ሽቅ ወደ ጦር ሰፈራቸው ይወጣሉ እነዚሁ በቃሪዛ ቁስለኛ ተሸክመው ወደ ጦር ሰፈራችን በመቃረብ ላይ ያሉ ወታደሮች ከርቀት ጣሊያኖች ሸሹ እያሉ በታላቅ ደስታ ወደኛ ይጮሃሉ ይህን አስተሳይ ዜና አንዱ ከአንዱ አፍ እየተቀበለ ሲያስተጋባ በጣም ርቀው የሰፈሩ ሴቶች ከልጆቻቸው ጋር ሆኖ ባሎቻቸው ከጦር ሜዳ እስኪመለሱ ድረስ እንጀራ እየጋገሩ ወጥ እየሰሩ በታላቅ ትዕግስት የሚጠብቁት እናቶች ሳይቀር እልልታቸውን አቀለጡት ከሰዓት በኋላ የደጃዝማች ኃይሉ ከበደ መልእክተኛ ከራስ ካሳ ፊት ቀርቦ መልፋ ላይ ከሶስተኛው የጣሊያን ክፍለ ጦር ጋር የሞት ሽረት ትግል የሚያካሂደው የደጃዝማች ኃይሉ ከበደ የደጃዝማች ወርቅነና የበጅሩን ድለት ይበሉ ጦር ለድል ቢቃረብም ጣሊያኖች በአዲስ አበባና በአባሪ ያላቸውን ጦር አስነስተው እየመጡባቸው ስለሆነ ሳይከበቡ በፊት ራስ ካሳ ጦር እንዲልኩላቸው እርዳታ እንደሚጠይቁ አስረዳ ወደ ደብረ አምባ ገፍቶ የመጣውን የጠላት ጦር የአባትና ልጁ ጦር የካሳና የልጆቻቸው ወንደሰንና በራ ወታደሮች በትንትናቸውን አውጥተው ስላባረሯቸው ራስ ካሳ ከጦራቸው ቀንሰው በደጃዝማች ወንድወሰን መሪነት ለሁለቱ ደጃዝማቾች ተጨማሪ ኃይል ላኩላቸው የማርሻል ባዶሊዮ የውጊያ ስልት ማለት የራስ ካሳን ጦር ቆስቁሶ ከመሸገበት አውጥቶ ወገቡን ሰብሮ ለመበታተንና ዋናው ጦር የባሪን ገደል በቀላሉ እንዳያልፍለት ያቀደው ሳይሳካለት መቅረት ብቻ ሳይሆን ጦሩ እጅግ በጣም ከፍተኛ የሚባል ጉዳት ደረሰበት አሁን ጦራችን በሶስት የጦር ሜዳ ተከፋፍሎ ስለሚዋጋ የጦር ሰፈራችን አቢአዲ ወታደር አልባ ሆናለች ይሁን እንጂ የጣሊያን አውሮፕላኖች እንዲህ ባዶ የሆነችውን በአብዛኛው ሴቶችና ህጻናት የመሸጉባትን አቢያዲን ፍጹም አረመናዊነት በተሞላበት መልኩ በቦምብ ደበደባት እነዚህ የቆርቆሮ ቁራዎች አቢያዲን እየዞሩ በትላልቅና በትናንሽ ቦምቦች ደብድበው ይሄዳሉ በቦምብ ፍንዳታ ላይ የተነሳውን አቧራ ገና በአየር ላይ ተበታትኖ ሳይጠፋ ደግሞ ሌሎች ይመጡና ይደበድቧታል በዚህ መልኩ ስድስት አውሮፕላኖች መጥተው አቢያዲን ደብድቦ ሲመለሱ ሌሎች ሰባት አውሮፕላኖች መጥተው ሲደበድቡ ውለው ሲሄዱ ሌሎች እየመጡ እየደበደቡ በዚሁ አረመኔ ተግባራቸው እስከ ጀንበር መግቢያ ድረስ ቀጠሉበት በደጃዝማች ወንድወሰን የሚመራው የራስ ካሳ ጦር መልፋ ካመሸ በኋላ ሲደርስ የደጃዝማች ኃይሉ ከበደና የደጃዝማች ወርቅነ ጦር በጣሊያኖች ዘመናዊ ጦር በብረት አጥር ተከቦ ይደበደብ ነበር የነዚህ ሁለት ደጃዝማች ጦር በጣሊያኖች የብረት አጥር ተከቦ ማምለጫ በሌለው ወጥመድ ውስጥ ገብቶ እየተደበደበ እጅ ሳይሰጥ ወጥሮ ሲከላከል አመሸ በዚህ መከላከል ውጊያ ደጃዝማች ወርቅነ ክፉኛ ቆሰሉ በሁለተኛውም ቀን የጣሊያን ጦር እንደገና ኃይሉን አሰባስቦ ከወራዩ ተነስቶ ለሁለተኛ ጊዜ ወደ ደብረ አምባ በመዝለቅ ጥቃት ሰነዘረ ዛሬም በጽኝ ወንዝ ዳርቻ ወንድ ለወንድ የእጅ በእጅ ቅልጥ ያለ ውጊያ አደረጉ ኢትዮጵያውያን ጀግኖች በታላቅ ጀግንነት የጣሊያን መትረየሶች ሳያግዷቸው ጦራቸውን እየሰበቁ ጎራዴያቸውን እየመዘዙ እየፎከሩና እየሸለሉ በታላቅ የጀግንነት ወኔ እየጮሁና እያጓሩ ዘለው ጣሊያኖች መካከል በመግባት የፋሽስቱን ጦር ወታደሮች በጦራቸው እየሰነጠቁ በጎራዴያቸው አንገቱን እየቀሉ መድረሻ ሰጡት ረፈርፈድ እንዳለ ኢትዮጵያውያን ጀግኖች የጣሊያኑን ጦር ከደብረ አምባ ገደል ስር አስጠግተው በመክበብ ማምለጫ ሳትተው ጠዘጠዙት
اندی مگبیاتو بیاندان دو دیگا موتون یه طبقه تصفاق ارتو یک از زنان یه فاشیست طور کتاچ کور رایو سوست تانکوچ مترییسو چاچون کرکتی یان تاتو لیرادوت ودفیت گسگ گسو نجی سوست تانکوچ یه تو پیاویان آروگیت امن جاوچ تیگیت سایب ساچو فیتاچو نیلون هلو یا چرو یمیروت پراتوچ یمی اگداچو افتو ودفیت گسگ گسو دل بجاچو گبتو ینا بروت بچنیو چو یه تو پیاجگنوچ کن نجی تانکوچ بمی تکوسی مترییس تیگیتوچ موڈک جمعو کزی کتلو دل فیتو آنازورا دل لت علیانو چی گباچ مسلج اندی هنگول بمیادر کتورنت ایتو پیاویان با آروگیت امن جاچو بد اورنا بگوراریاچو باند وگن دگمو فاشستو چی زمنون زمناوی ایت اور مساره تات کونا ایم مان نسه تبلو بتانک بمتاگز بمی تزاد تزوبت وقت یمی رکفوتون ینگان تور آبالوش سای راس کاسا ایتو پیاویان اندی مخفق فک کجمرو ودفیتی میگفاچو من مایل لیم یالون دنگ تزالنگنا کفو حازن تسمان دل بجاچو گب توینا بروت جگنا ایتو پیاویان بسوستو تانکوچ حیلی میرتو مسلا اندی دل لد آلینو جوهنا بمسلا بسات اندیش ماگلیشون فیتو نازرو ور تانکوچو سروت آئیو شماگلیون شمی آئیو برکاتا ایتو پیاویان جگنوچ تکت تلود شماگلیون شم جمرالای متو یمی هونو سکت تلود متو چون بشو چو یمی کتارو کت تلو جمر اندی ور تانکوچ یمی روت اونی مجمرا رف جگنوچیت آلین تانکوچ کروک ودمریت یستنگواتو جمر بد آلان تانکوش تیت تمتو بود دکا اندو تادر استر دیلا جگنوچ یه تکو یه دکا ایت اور می داوند ماچونی یه زللو وده فیت گسک گسو ایت آلان تانکوچ یه لما قوارت بگری یه تک بارا چو بکتلوم بد تانکوچ سرای و دکو ایتو پیوان جگنوچ ریسا بکمرم ای جگنوچون ودو آلا سایسب جگنوچو آونم یه دکو ایت اور می داو دو چاچونی یه زللو وده فیت گفو آهن اندان رو چو بد آم ور تانکو چت تگت او کدادایی فرلگو آنت آت هولم تو کوسی مکرو برات لب بسو چو تانکو چ بچگونو چلا یال منم ره رای یوت پاچو ود فیگ گسگ گسو ایتام بین مکت تانکنیو چون ایلاینیان مگبی ابر دیکفتو آسکد دادچو یه ننم سفی کدادایی یوت بچگونو چ تورا چون سب کاو بمهیرلای بالو تانکی یواد تطوت او ودوست ور تانکو گودا مور ور جمرو کت کی دیک آوچ بالا یم جم مرو آتانک دم سوانات افتاقو مج متریوش خوچام سات رتچالو یم جم مرو آتانک ادیلت آفان تایوت یه هنر تو تانکوچ فیت آچون آزرو ورد اوس سفراتچو ورد ور ریو مفرت جم مرو بشیشیت لکالو تو لتو تانکوچ آن دوا یتم بین آشوا مامریت کدات نا بتم بین آشوا تاسرا ست تاگورا آون برکات تنچ شم مال باش چگنوچ کتانکو آنات لوتو تورا چون سب کسیور ورو تانکو یه یوان اکماز ست دالج سوستنیو آتانگ روت آملتج ایتو پیوان جگنوچ آن دس آت بالمون لگزی است ببادو اج بطورنا بگرادی هلت بزمنو آلو یتبالو زمنای تانکوچ مارکو منم منکوا لهلت تو تانکوچ کولت متو بلای ودی ایتو پیا جگنا لجوچ ودی وطا چون بیساووم تانکوچون بجاد جواز کبو بزی محل باگنیو منگر هلو اگری هاوچ این یه مششون یت آلین و تادر ایتو پیاوان جگنو چی یاب باررو بگبا بگرگواری یه گبو انگتونی کلو جمر اندی یت آلینو فاشیست تکو شمیز لباش تور یه ششی بد او هنی تا ورد تگنباو یت اور مشگو ریو یه گبا سی ششیگ ایتو پیاوان جگنو چی اور ریون مشگ سبرو بمگبا تورا چون یه سبکو گورادیا چون یاوون چفو محال سیگو مشغوی نبرو ایت آلان تور ایدگنو متریس فایدام سلال نبرو متریسون تلو بت امن جواف موزلی بسکاو سان جاننا کشگو توچو بمیتا کسا چو تیتوچ مکلا کل جمره بجل جوگیا ودر مای گنگ اللا چو جگنو چی تو پیال جوچ ایت آلانو سراویت مرشا ساتوت یور ریو وگا بیتو پیاویان دلار داگینیت انده تفزمه کبزو شیح یت آلین سراویت وست و دسوس متو یمیونو بچا کرتو نسوم کمی کتلو تو لکنات سکلا کلو کویتو بمیچ ارشا بشو چو یمی کوترو گوادنیو چا چو اتا در رسا چو یه بندین داله دجاز ماچایلو کبدن دجاز ماچ ورکننن نا بجروند لطی بلون سیردا و ده ملفای وردو ده جازمات وندوسن یت آلانو چن یبرت آتر سبرو بمکبات یه ده جازمات چایلو کبرننا یه ده جازمات ورکنان طور ایردا که ادی زوهابا یمتاون یت آلان طور ندالن برادرگو عده ککو بدلی ترفو یت آلان طور باری سر تسر کمیشه شو طورگار تکلاک کلم
እነዚህ ድሎች በኋላ ኢትዮጵያውያን የሚያግዳቸው ኃይል ጠፍቶ አነስተኛ የጣሊያን ክፍለ ጦር ላይ ዘመቱበት። ምንም እንኳን በሁለቱም ወገን የተሰለፈው ወታደር ቁጥር ተመጣጣኝ ቢሆንም ጣሊያኖች ከታጠቁት ዘመናዊ መሳሪያ ጋር በባዶ እግሩ እየሮጠ አሮጌ ጠመንጃ ጋሻና ጦር ከታጠቀው የኢትዮጵያ ጦር ጋር ማወዳደር ፍጹም አይቻልም። ውጊያው እስከምሽቱ ድረስ ቆየ። እያንዳንዱ የውጊያ አውድማዎች ባለቤቶቻቸውን ከአስር ጊዜ በላይ ለዋውጠዋል። ኢትዮጵያውያን ማኖ የምትባለው የጦርነት አውድማ መንደር 6 ጊዜ በእጃቸው አስገብተው 6 ጊዜ ተነጥቀዋል። በዚህ ጦርነት ከሁለቱም ወገን በሺዎች የሚቆጠሩ ወታደሮች ወድቀዋል። በመጨረሻ ላይ ኢትዮጵያውያን ጀግኖች የማኖን የጦር አውድማ መንደር ለ7ኛ ጊዜ ተቆጣጥረው እጃቸው በማስገባት የቀረውንና በመሸሽ ላይ ያለውን የጣሊያን ጦር ጀግኖቹ እያሳደዱ ለወሬ ነጋሪ ሳይቀር ድራሹን አጠፉት። ማርሻል ባዶሊዮ በእንዲህ አይነት ሁኔታ የመጀመሪያውን የሽንፈት ካባ ተከናነበ።